ጤና ይስጥልኝ። ስሜ ዋጋው ተመስገን እባላለሁኝ። የዋድ ልማት ጣቢያ ኃላፊ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በዋድ ቀበሌ ልዩ ጎጧ ዳምብራኖስ ቀበሌ ትባላለች። እንግዲህ በዚህ በዋድ ቀበሌ የምናመርታቸው ዋና ዋና ሰብሎች አንደኛ በቆሎ ነው፣ ሁለተኛ ስንዴ፣ ሶስተኛ ዳጉሳ፣ አራተኛ ጤፍን እንደ ቀበሌያችን 4296 ሄክታር የሰብል መሬት አለን። ከዚህ ውስጥ 50% የሚሆነውን የምናመርተው በቆሎ ነው። ከዚህ በፊት እንደሚታወቀው በጣም ዝቅተኛ የሆነ በአራት ገመድ ዝቅተኛ ምርት ነበር የምናመርተው። አሁን ግን በምናደርገው ጥረትና በተለያዩ ግብዓቶችን በመጠቀም አርሶ አደሩ ከጊዜ ወደ ጊዜ የግብርና ባለሙያን ትምህርት በመቀበሉ የማዳበሪያ፣ የኮምፖስት፣ የተለያዩ ግብዓቶችን በመጠቀም በሄክታር እስከ 75 ኩንታል በአማካኝ ማምረት ችሏል። ይህን ምርት ለመሰብሰብና ለመውቃት የተለያዩ ችግሮች ገጥመውናል ብለናል። ቅድም እንደነገርናቸው የገንዘብ የጉልበትና የምርት ብክነት አስከትሎብናል ብለናል። ይህንን ችግር ለመቅረፍ ደግሞ የተለያዩ ድርጅቶች አሁን ወደ ቀበሌያችን እየገቡ ይህን ችግር ለመቅረፍ እንትን እየረዱን ያሉበት ሁኔታ ነው ያለ። ያው ቅድም በርቀት የአርሶ አደሮች በዓል ላይ አቶ አንመው አባተን አይቻለሁኝ። ከእሱ ጋር እስቲ በጋራ ሁነን ይህን ችግር እንዴት በምን ምክንያት መቅረፍ እንዳለብን በጋራ ሁነን እንከታተላለን። ከደብር መጥቼ ያንን ጉዳይ አርፍጄ አሁን ወደዚህ መጥቼ ደግሞ ይኖራለሁ እና እንዲ ወደዚህ ቸኩዬ ነው የመጣሁ። እኔማ ያው ቅድም በርቀት አየሁና የተወሰነ ነገር ላወያይ ፈልጌ ነበረ። አንተ ቀድመህ መጣህ አገኘው። ጥሩ ነው። እስቲ ወደ ጥሎ አሁንን እንወያይ። እሺ አያንማው እንደው ዛሬ የገበሬ በዓል አካሂደናል። እንደው እንዴት አየው? ኧረ እንደው ጋሽ ዋጋው ዛሬማ እኔ ከደብር ላይ ያው ባለፈው ተነግሮን ነበረ የገበሬ በዓል ተብሎ። አዎ እኔ መጥቼ አዲስ ነገር አይቻለሁ፣ ብዙ ጥሩ ነገር አይቻለሁ። የበቆሎ መፈልፈያ ማሽን መጥቶልን ተገርሚያለሁ። አዎ እንደው ለመሆኑ በዚህ በእናንተ ጎጥ ማለት ነው ምን ምን ሰብሎችን ነው በዋናነት እንደው የምታመርቱ? እንዲሁ ጋሽ ዋጋው በእኛ ቀበሌ ላይ ማን ነው የምናመርታቸው? አንደኛ በቆሎ ነው፣ ሁለተኛ ስንዴን ነው፣ ሶስተኛ ዳጉሳ ነው፣ አራተኛ ጤፍን። በቆሎ አሁን ስታመርቱ ማለት ነው እንዲሁ በሄክታር በአራት ገመድ እንዲሁ ምን ያህል ምርት ታመርታላችሁ? ድሮ በጣም ቀላል ነበር። አሁን ከሆነ ግን የተለያዩ የበቆሎ ዝርያ ሲመጡልን ከዘጠና እስከ 75 የመድረስ ችሎታ ደርሰን። ምን ምን በመጠቀም ነው ይህን ምርት ልታሳድጉ የቻላችሁ? አንደኛ ያው የተለያዩ ባለሙያ የሚያሰጠንን ምክር በመስማት የተለያዩ ቴክኖሎጂን በመጠቀምና ምርጥ ዘርንና ግብዓትን በመጠቀም ማዳበሪያና ዩሪያን በመጠቀም በመኮትኮት ወይም በተለያዩ ለማድረግ ነው ይህንን ልናገኝ የቻልን። ያው በቆሎ በስፋት እንደምታመርቱ ነግረኛል። ይህን በቆሎ ስታመርቱ እንዴት ነው የምትወቁት? ያው እኔ በዘንድሮ ዓመት እስከ 80 ኩንታል ከሄክታር አግኝቻለሁ። ስለዚህ በቆሎ ፍልፈላ ላይ ያለው ችግር በጣም ሰፊ ነው። ከዚህ በፊት እኛ በዘልማድ የምናደርገው የነበረ በእጅ ፍልፈላ ነበር፣ በማዳበሪያ አድርጎ መውቃት ነበር፣ በኩንታል አድርጎ መውቃትም አሁንም አሉ፣ በድንጋይ መፈልፈልም አሉ። ሌላ በዚህ ዓመት ደግሞ ሰው ተገዝቶ ወይም ወንፈል ገብቶ ወይም ሰው ተገዝቶ አንድ ሰው እስከ 140 ብር ድረስ ተገዝቶ ይህንን 80 ኩንታል እስከ 10 ሰው ያስፈልገዋል። ለመውቃት ማለት ለመውቃት 40 ኩንታል 60 ኩንታል እስከ 4 እስከ 5ም ሊወቃው ይችላል። እና ያ ድብደባ ነው። ልክ ህብረተሰቡ በድብደባ ሳምባው የሳምባ በሽታ ይስቃል። አዎ ትክክል ነህ። አሁን እንደነገርከኝ ያንመው እንግዲህ በድንጋይ ትፈለፍላላችሁ፣ በእጅ ትፈለፍላላችሁ፣ በበሬ ትፈለፍላላችሁ፣ እንዲሁም ደግሞ ከባችሁ 10 ሁናችሁ ደግሞ በዱላ ትደበድባላችሁ። ከነዚህ ዘዴዎች እንዲሁ የትኛው የተሻለ ነው ብለህ ታስባለህ? እሺ እንዲያው አሁን ከነበረው ያፋጥናል የተባለው ጋሽ ዋጋው ይሄ ድብድባ ሁኔታ ነው። ምክንያቱም
አስር ሰው 80 ኩንታል በሌት ደብደቡ ያደረ ያፋጥናል ከሌሎቹ በሌሎቹ ፈልፈል ከምን ከምን ከማለት ይሄኛው የተሻለ ነው እና ይሻል በጣም የተሻለ ነው ከነበረው ሁሉ የተሻለ ነው ይሄ 80 ኩንታል ወይም 60 ኩንታል 70 ኩንታል 10 ሰው ወቅቶ ያድራል ብለኛል እንዴው ይሄንን አሁን አዝርቶም ሽቱን አላቆም ምንም ብሎም እንዴው ባንድ ቀን ይጨርሷል ብለ ታስባለ አሮ ኩሩኩሩኩሩ አይገሽዋቆ በነጋው እሽት ማላቀቅ የሚባል ነገር አለ አዎ በጣም ደሞ ለዚያ ይሳብ ያስፈልጉ ሌላ ሰው ተገስቶ ቀኝት ሙሉም ላይ አልቅችለ አዎ ከዚያም በላይ ደሞ ያው እንደ ስፈጥበቱ እንደ ሂሳቡ ነው መቼም አንድ ሰው ወይ ሳምንት ወይ ሁለት ሳምንት ይቀመጥበት የሚችልበት የሚፈናጠሮች ማት ናቸው እነዚያ የሚፈናጠሮች ለቀም አለ ከዚያም አልፎ ደሞ የንፋስ መጣል አለ ከዚያ ብዙ ነገር አለ ይሄኛው በዱላ ይሻላል ብላችሁ መርጣችሁታል ይሄኛው ጠቀሜታው የተሻለ ቢሆንም ከሌሎቹ ምን ምን ጉዳት አለው ብለ ታስባለህ ጉዳቶች አንደኛ በቆሎች በረው እንደው ብዙ በቆሎች በረው ያልፈናጠራሉ በጣም ነው የሚፈናጠራው አዎ ከዚያ ከዚህም ካፈር ጋርም ከተለያየ ነገር ገብተው ለክ ከአንድ እስከ 5 ኩንታል የሚቀሩት ይኖራሉ ሳይለቀም ይቀራሉ ሳይለቀም ይቀሩ ዝም ብለው በቃ የተለያየ ነገር አይጡ የተለያየ ነገር በልቷቸው የሚቀር ሌላ የሚጣለው ያው መቼም ብዙ ባጸዳ ቦታ ላይ ነው አፈር ምንም ድብደባ ስለሆነ አዎ ታፈር ጋር ይቀራቀራል የተለያየ ብዙ የብርት ምክንያት ይኖራል ይፈረካከሳል ፈረካከሳል ብዙ ነው ችግሩ እንዴ ወጪው ራሱ እንዴት ነው አይ ለዚያ ለድብዳቤው ድግስ ምን ያህል እንዴ ምን ያህል ትልቅ ድግስ አለ ከፍተኛ ነው ወጪው ከፍተኛ ነው ወጪው ለምን ታልሞላ አንጀት ታልሞላ አይደበድበው አያንማው እንግዲህ እንዴው እንዳልኸው በርግጥ ወጪው በጣም ከፍተኛ ነው ምን ያህል ይሆናል ብለ ታስባለህ አሁን እንዴው ለምን የምን ነው የምትዋጣው አሁን ከሽዋጋው የድብደባው 140 ብር 10 ሰው ስለሆነ 140 ብር ያው 1400 ብር እንደምር እሺ ሌላ በተጨማሪ ለማላቀቅ ደግሞ ምን ያህል ወይ 5 ሰው ወይ 6 ሰው ያስፈልገኛል ይሄንንም ያው በ70 ብር በ ይታሰባል ለነዚህ ምህልዋላቸው ራስ ለንፋስሳ ለንፋስ ሁለት የንፋስ ሁለት ሰው ያስፈልጋል እንዴም የነሱ ደግሞ 100 ብር ያስፈልጋቸዋል አሃ ከዚህ ውጪ ደግሞ የሚፈናጠረው ደግሞ አለ የሚፈናጠረው እሱን እንደው እነቴ ነው ቤተሰብ ከሌለ ወይም ገንዘብ ከሌለ ሁለት ሳምንትም ለቀም ያስቀምጣል ያለዚያ ከሰው ያለበለዚያ ከስሩ ነው የሚከስሩ ቢያንስ ቢያንስ እንዴ ምን ያህል ይከስራል ብለ ታስባለህ እንዴው በአማካኝ ቅድምን 5 ኩንታል ብያለሁ በአማካኝ 3 ኩንታል እርግጠኛ ይቀር አሁን እንደው ስናስበው ራሱ ቢያንስ ቢያንስ ከ50 እስከ 55 ኩንታል በኩንታል ወጪ አለበት ማለት ነው እንዴው ደምረውና እኔ ከ50 ከ60 አካባቢ ድረሳል ይሄን ግምታለኝ ግን ደምረ ድረስበት ይታይ ትክክል ነው አሁን እንደነገርከኝ እኮ ወደዚያ እየተጋነ ያለ ንገረው አያን ነው እንግዲህ ከነዚህ ቀድም ከመረጥካቸው ወይም ደግሞ ቀድም ስትወቁባቸው ከነበራችኋቸው አሁን የተሻሉ ናቸው አሁን የተሻለ ፍጥነት ይሰጣናል ብላችሁ በጅ ሞቃት ነው የመረጥከልኝ ነገር ግን አሁን እንደው የሰማው ወይም ያየው እንደው ከዚህ ደግሞ የተሻለ ነገር አለ የምትለው ነገር አለ ነው ሽዋጎ ዛሬ በዚህ በገብሬ ባል ላይ በተደረገልን ባየሁትኝ በመጣች በቆልቆም ማሽል ላይ የተለየ ነገር አይቻለሁ በአራት ደቂቃ አንድ ኩንታል ተኩል ፈሽታ በህዝብ ላይ ቆመና አይተናል ገብሬ ባሉ ላይ ማለት ነው ገብሬ ባሉ ላይ እና እኔ እውነቴን ነው እንደዚህ እኔ ከዚያም በፊትም በዘንድሮ አመት በእኛ በዋድ ህብረት ስራ ማህበራት ላይ ከዩኒየን ተከራይቶ አምስተው እንዲው የተወሰነ ስራ አይቻለሁ እና አንተ ግን አላስወቀህም እኔ አላስወቀህም እንግዲህ ያቺ አንድ መፈልፈያ ለአስር ቀበሌ ብቁ ባለመሆኗ እንዴት ሆና ትደረስ አልተ ወረፋል ደረሰ ወረፋል ደረሰ እና እንዲው ሌላስ ጠቀሜታዎች ምን ምን ናቸው እሺ ጠቀሜታዎች አንደኛ በአንድ ኩንታል ተኩል ባረድ ደቂቃ ተፈልፈለች በ8 ሰዓት ሲያስተምሩን በ8 ሰዓት ወደ ተላዩ 8 ወደ 200 ምናምን ኩንታል ተፈለፈለች ይችላል ነው እንዴት እንደፈለፈለች አይቻለሁ አንደኛ የብረት ብክነት የለውም ሁለተኛ አይፈነጣጠርም ሁለተኛ ከሽት ጋር ተላውሮ የሚሄድ መላቀቅም ባል ነገር የለም የለውም በደም ይለቀቃል በደም ለቋል ሌላው ምን መሰለህ የጊዜ ብክነት የለም የድግስ ድገሳ የለም ፍጥነት ስላለው ፍጥነት አለው ግዚያችንንና ገንዘባችንን ቆጠብን ማለት እቺ ነገርማ እምትገኝልን ቢሆን ድም ያው እንደነገርከኝ በዱላ በመትወቁበት ጊዜ ያው ሂሳቡን አንተም ነግረህኝ ሳስብ ከ50 ብር እስከ 55 ነው በኩንታል ወጪ ስትዋጡ የነበረ ነገር ግን አሁን የእናንተ አገልግሎት የህብረት ስራ ማህበራችሁ ከዩኒየኑ ተከራይቶ አመጦ መፈልፈያ ሞተር ማሽን
ምን ያህል ብር ነው ያንተ? እና ምን ያህል ነው በኩንታል ብር የሚከፍል? እሺ ጋሽዋጋው፣ ለኔ ከህብረት ስራ ማህበራት መፈልፈያ ማሽን ልክ በ15 ብር አንድ ኩንታል እንደሚፈለፈል አውቀነው ነው። አዋጭ ነው፣ ሁለት አስር አዋጭ ነው። በጣም አዋጭ ነው፣ በጣም አዋጭ ነው። እና ብዙ ነገር ጉልበትንም ጊዜንም ገንዘብንም ንብረትንም ይቆጥራል። ጉልበትንም የሴቶችን የማብሰል ስርዓትንም የማብሰል ችግርን ይቀንሳል። ብዙ ጠቀሜታዎች አሉ። ችግሮችን ይቀንሳል። ችግር ነው፣ የሞተሩ ችግር ነው ብለህ ለወደፊት መስተካከል አለበት፣ ቢስተካከል እኛም ተጠቃሚ እንሆናለን የምትለው ነገር እንደዋለህ? አዎ እኔ ቢስተካከል የምለው አንደኛ ሞተሩ ክብደት አለው፣ ሌላ ጎማ የለውም። ሌላ ሁለተኛው ክብደቱ ቀንሶ ዋጋውም ቀነስ ብሎ መጠን ያለ ተሰርቶ ለአርሶ አደሩ በመጠነኛ ዋጋ ቢገዛና ቢጠቀም የሚል ሀሳብ ነው ያለኝ። አሁን እናንተ በቡድን ለመጠቀም አሁን ይሄ ያለው ዋጋ አሁን ቅድም ሲገለጽላችሁ ከአርባ እስከ 50 አካባቢ ነው ተብሎ የተነገራችሁ ዋጋው፣ ይኸው እንዲያው ይከብዳል በቡድን ገዝቶ ለመጠቀም ወይም ደግሞ በእድራችሁ ገዝታችሁ ለመጠቀም ወይም ደግሞ በአገልግሎት የህብረት ስራ ማህበር ገዝታችሁ ለመጠቀም አሁን ይሄ እንዲያው ዋጋ ይከብዳል ብለህ ታስባል? እሺ በህብረት ስራ ማህበራት ያው መግዛት ይቻላል፣ ከበድ ያለው መግዛትና በተለይ መስመር ባላቸው ቦታዎች ላይ እንደሚሆን ማድረግ ይቻላል። ቦታ መንገድ በሌለበት ቦታ ላይ በልማት ቡድን ወይም በብድር ገንዘብ ወይም ደግሞ በአንድ ለአምስትም ይሁን እንደዚህ ተደራጅቶ መጠነኛውኑ ገዝቶ መጠቀም ይቻላል። ለቀጣይ አሁን በምን መንገድ እንደው ምንድን ነው እቅድህ? አሁን በዚህ ለመጠቀም በዚህ ማሽን ለመጠቀም ምን አቅድሃል? ምን አስበሃል? እሺ ጋሽ ዋጋው፣ እኔ አሁን በዚህ አመት እቅዴ ማለት ነው አንደኛ ህብረት ስራ ማህበራትን ተጠናክረው ለማሽን ቢገዙልን እንዲዳረስ ማለት እንዲዳረስ ሁለት ሶስት ማሽን ገዝተው እንዲያከራዩቸው ማድረግ። ሌላ ሁለተኛው እድርን በድር በተመለከተ ባለኛ አካባቢ ያለሁበት እድር ላይ ይህንን ጉዳይ አሳስቤ ይሄ ማሽን ተገዝቶ ኮሚቴ ተመርጦለት ለአርሶ አደራችን ወይም ለህዝባችን ተሎድሩ ህብረተሰብ አፋጥን የምንሰራበትን ጉዳይ ለመፍጠር ባለሁበት ልማት ቡድን ውስጥ በተለያየ እንወያያለን። በዚያ ውይይት ላይ አቅርቤ እግር ለመግዛት እቅዱ አለኝ በዚያ አመት። ስለዚህ ጠቅላላ ህብረተሰቡ በዚህ ተጠቃሚ እንዲሆን ቅድም ያነሳናቸው ችግሮች በአብዛኛው አሉ። ስለዚህ እነዚህን ድካሞች የሚያስወግድ መሳሪያ መፈልፈያ መሳሪያ ስለመጣልና ለሌሎች አርሶ አደሮችም እንዳንተ ለመጠቀም ምን መልእክት ታስተላለህ? ከዚህ በመቀጠል እውነቴን ነው እንግዲህ ዛሬ በዋልንበት ባየሁት የበቆሎ መፈልፈያ ማሽን ላይ የተፈለፈለውን ጉዳይ በማየት ህብረተሰባችን ከጉልበትና ከገንዘብ የተለያየ ችግሮችን መቆጠብ ይችላል እና ህብረተሰባችን ገንዘብ ያለው በገንዘቡ ቢገዛ፣ ገንዘብ የሌለው ደግሞ ተደራጅቶ በልማት ቡድን በተለያዩ ጉዳዮች ላይ ገዝቶ መጠቀም ቢችል። ስለዚህ እኔ ብክነትንና የገንዘብ ብክነትና የሰብል ብክነትን ብናቆም ይህንን ህብረተሰቡ ተገንዝቦ እኔ ማስተያየት ሰጥቼ አመሰግናለሁኝ። ጨርሻለሁ። ጊዜን መስዋዕት አድርገህ ለዚህ ለፈጣን ትምህርት እና ለሰጠን ተሞክሮ በጣም ነው የምናመሰግን። በል እንግዲህ እኔም በጣም አመሰግናለሁ። በጣም እናመሰግናለን። በጣም ነው የማመሰግናለን። ሰላም ሰላም። እንግዲህ በዛሬ ውሏችን ያው እንዳያችሁት የገበሬ በዓል ያካሄድንበት ሁኔታ ነው ያለ። የበቆሎ መፈልፈያ ማሽን እንዴት እንደሆነ ሁለተኛም ደግሞ በአርሶ አደር አንመዋባተ ያው ከዚህ በፊት እንዴት እንደሚጠቀሙና ዘንድሮ ደግሞ በዚህ በመፈልፈያ ማሽን ጠቀሜታ ምን ያህል እንደሆነ ስናነጻጽር ያለውን ሁኔታ አይታችኋል። የሚመጡትን ማሽኖች እየተከራየ የበቆሎውን እየፈለፈለ ከብዙ ድክመት ከብዙ ወጪ እና ከብዙ ኪሳራ መዳን መቻል አለበት ያልሁኝ፣ ሁሉም አርሶ አደር በሚቀጥለው በዚህ መንገድ መጠቀም መቻል አለበት እላለሁኝ። አመሰግናለሁኝ።